የምስራች አዲሱን አመት አስመልክቶ ለዩ የሆነ ክሩሴድ በቢሾፍቱ ዮንግል አማኞች አብያተ ክርስቲያናት ካውንስል ተዘጋጀላችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን። መጽሐፍ ቅዱስ ወንድሞች ተስማምተው በአንድነት ሲኖሩ እንዴት መልካም ነው፣ ምንኛስ ደስ ያሰኛል እንደሚል በ2014 ዓመተ ምህረት መጨረሻ በአንድነት ሆነን ለዩ የሆነ ፕሮግራም በቢሾፍቱ ቀበሌ 01 በተለምዶ ኢያሱ ሜዳ ተብሎ በሚጠራው ስፍራ ላይ አሰጋጀናላችሁ። የታላቅ ክሩሴድ አርብ ጳጉሜ 4 ቅዳሜ ጳጉሜ 5 እንዲሁም እሁድ መስከረም 1 በኢያሱ ሜዳ ይካሄዳል። በዚህ ክሩሴድ ላይ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰላቀው ሐዋርያው ጌታሁን እምሩ ቄስ ወንድሙ ወጋሪ እናንተን በቅባት ያገለግሏችኋል። ይህ ብቻ አይደለም፣ ዘማሪ አሰግድ አበበና ዘማሪ ጉቱ ሽፈራው ጉባኤውን በአምልኮ ይመሩታል። ታዲያ ይህ ታላቅ መንፈሳዊ ፕሮግራም በዚህ ዓመት መጨረሻ ላይ ለህዝባችን መፍታትንና መባረክን የሚያመጣ ለዩ ፕሮግራም ሆኖ ያልፋል። ባጋንንት ስራት የተያዙ ነጻ ይወጣሉ፣ የታመሙ ይፈወሳሉ፣ ነፍሳት በትንቢት ይጽናናሉ፣ ይታነጻሉ። ታዲያ የፊታችን አርብ ቅዳሜና እሁድ ለተከታታይ 3 ቀናት በተዘጋጀው በዚህ ለዩ ክሩሴድ ላይ በጭራሽ አይቀርም። አድራሻ ቢሾፍቱ ቀበሌ 01 በተለምዶ ኢያሱ ሜዳ ተብሎ በሚጠራው ስፍራ ላይ ይካሄዳል። ሁላችሁም ተጋብዛችኋል።